سبسكرايب لبوتيو لبوتيو. جزاك الله خير. ጉዳይ የሚገባችሁ ከሆነ እኛ አይመለከተንም እዚህ ውስጥ አትጎትቱን አይናችሁን አንሱልን አይናችሁን እኛ ላይ አትቀስሩ አይመለከተንም ነው ግልጽ የሆነ መልእክት ነው ሙስሊሙ ያስተላልፈ ያለው የሐጂ ዑመር እንድሪስ ልጆች ትላለ ሐጂ ዑመር እንድሪስ ሐፊዘሁላሁ ወራአ አላህ ይጠብቃቸው አላህ ይወደዳቸው ልጆች ካላቸው አላቅም በእስላም ግን እንትና ልጅ የሚባል ነገር የለም ሁላችንም ላኢላሃ ኢላላህ ያስተሳሰረን يا الله سبحانه وتعالى بارياوچ نن يا ادم ልጆች يا حوا ልጆች نن አለቀ ከዛ ውጪ ግን ከባጢል ጋር ለመቆም የሚታትር ሙስሊም አለ ብያል አስብ እጃችሁን ከኛ ላይ አንሱ አይናችሁን እኛ ላይ አትቀስሩ ግልጽ የሆነ መልእክት እንደ ሀገር የተፈጠረው ነገር ሰላም ስትሆኑ ደስታችን ነው ማንኛውም ሰው የሆነ ሁሉ የሰው ልጅ ሁሉ ሰላም ያስፈልገዋል ሰላማችሁ ይመለስላችሁ እኛ ግን ሙስሊሞች የትኛው ልክ የትኛው ስተት እንደሆነ ስለማናቅ በእናንተ ውስጥ መግባት አልፈልግም አንድ ሃይማኖት ስለሆናችሁ በሃይማኖታችሁ የተፈጠረው ነገር በራሳችሁ እንደምትጨርሱና መንግስት ማንንም ጣልቃ ባይገባባችሁ ለኔ የተሻለው እሱ ይመስለኛል እኔ ግን አሁን የመጣሁበት ሐሳብ ይሄ አይደለም ሙስሊሞች የሐጂ ሙፍቲ ልጆች ከኛ ጎን ይሆናሉ ብለዋል ተው እኛ ጋር ሙስሊም የሐጂ ሙፍቲ የኦሮሞ ሙስሊም የአማራ ሙስሊም የጉራጌ ሙስሊም የሰልጤ ሙስሊም ይባል ነገር የለም አንድ ነው ላኢላሀ ኢላላህ መሐመድ ረሱልላህ ያለ ሙስሊም አንድ ያደርገናል ይሄ ልንገርህ ብዬ ነው ካላወቅ ከዛሬ ጀምረህ ወቀው ተከሰተ ያለ ነገር አለ ግን ያን እየተከሰተ ያለው ነገር ያው አገር ነው ነፃነታቸውን ይፈልጉ የፈልጉትን ነገር እነሱ ያርጉ በጣም ያሳዘበኝ ያለውና በጣም ያሳዘነኝ ያለው ደግሞ የኛ ሙስሊሞች ጉዳይ ነው ይሄም ደግሞ አንዳንድ ሙስሊሞች ነግበኔ ብለው እንግዲህ ብድግ ብለው ያንጣጡ ነው ከዛም ማለት ነግበኔ ይደርሳል ትላንትና እኮ እነሱ በድምጻችን ይስማ ጉዳይ ላይ ከጎናችን ምናምን ነበሩ ይላል አባቴ አትሸወር ነው ምክንያቱም ማለት ነው ወደኋላ መለስ ብለና የድምጻችን ይስማ ጉዳይ እንደዛው ተው ዝጋው አስቀምጠው ወደኋላ መለስ ብለና ማለት ነው በዚህ በቀርብ እንኳን በወራት መካከል እንኳን ሲከሰት የነበረውን ጉዳይ ተመልከት በመጅሊሱ ጉዳይ ገብተው ግራና ቀኝ ሲያዋክቡ የነበሩት ኡኡ ያሉ እንዴ ዋቢያ ምናምን ይያሉ ሲፈጁ የነበሩት እነማን ናቸው ወለ ተመልከት ወደኋላ መለስ በልና በወለጋ ላይ በነበረው ክስተት እንኳን ወደኋላ ተመለሰስ ያስበው ማን ምንን ሲል እንደነበረ ማለት ነው ዛሬ የሚያለቃቅሱ አርቲስቶች ጥቁር ለብሰው እንደዚህ ሚንጣጡ አርቲስቶች ማለት ነው ተመልከታችሁ እስኪ ወደኋላ መለስ በልና ተመልከታችሁ እስኪ ወደኋላ መለስ በይና ቲሸርት አሰፍተው የውሸትን ባይ ያዙን ባይ የሚባል ልክ እንደጤዛ እሱን ከምባቸው ላይ ያወረዱ ቄሳቂስ ሁሉ ተሰባስቦ ቄሶች በአደባባይ ተሰባስቦ አንድ ላይ እነዚያውን እንትን የሚባሉት ማለት ነው የጥቁር የሚለብሱ እንዳለ ተሰብስቦ በአንድ ላይ የሐሰት ቪዲዮ እያሳዩ አላሁ አክበር እያሉ እያረዱ ነው ያሉት ብለው ቪዲዮ በአደባባይ ላይ አሳይቷል ታዲያ እነዚህ ሰዎች ነው እንዴ ነግበኔ ምናምን የምትለው ወይም ነግበኔ ምናምን እያልሽ ቪዲዮ የምትሰሩ ማለት ነው በየትኛው ነው እስኪ ቪዲዮ የሚሰራው ሲቀጥል ደግሞ አሁን ላይ ምን እያሉ አረ አብይ አህመድ እኮ አሁን ደግሞ ይኸውና ወደ ሙስሊሞቹ ዞራል ወንድሜ ያልገባ ትልቁ ነገር ማለት ነው እነዚህ ሰዎች እንደዚህ ብለው ሙስሊሙን በቃ ቦግ ቦግ አርግቶ ሙስሊሙን ጣጣ እያለ ፊት ለፊት ሲሆን እዛ ፌዴራል በአንዴ መጥቶ እና ስንት ዓመት ያሳደገችውን ስንት ዓመት ለፍታ ጥራበት እዚህ ያደረሰችውን ልጅ በአንዴ ሲደፋናት እናት እዛ ሆና ታለቅሳለች አባቴ እዚህ የሆነው ደግሞ እዛ አሜሪካ እና ምናምን ይለ በቃ የሚመች ቦታ አፏ ብለው ባርገሩን እየበላ እዚህ ሙስሊሙን ወገን ያስጨርስላል ከዛ እሱ በኋላ ላይ ነገሩ ሲስተካከል ምን ይለላል ማለት
ሰው ኦርቶዶክስ እኮ ነች እቺ ለውጥ ያመጣችሁ ሊል ነው። ስለዚህ ሞኛችሁን አረፈ ተቀመጥ ወንድሜ ሆይ ኢባዳህ ላይ ጠንክር፣ ሶላትህን ስገድ፣ አላህን ሱብሃነሁ ወተዓላ አመስግን። አላህን ከሚያምፁ ሰዎች ጋር፣ የአላህ ጠላት ከሆኑ ሰዎች ጋር በምንም አይነት ተአምር ምን ልትሆን አይገባም፣ ወዳጅ ልትሆን አይገባም ማለት። ስለዚህ ትክክለኛ ወዳጅነት የሚገባው ከማን ጋር ነው ሲባል አንተን ከሚመስሉ ሙስሊም ወንድሞች ጋር ነው። አንተን ከሚመስሉ ድምፅ መሆን ካማረ ከፈለክ ድምፅ መሆን ያለብህ እንደነማን ነው ሲባል አሉ እኮ ያውና ሙስሊም አድያ ላይ የተገደሉ ያሉ ሙስሊም ወንድሞች እኮ አሉ። ለነሱ እስኪ ድምፅ ሆነላቸው፣ ድምፅ መሆን ካማረ ማለት ነው። እንዲሁም አንቺም ድምፅ መሆን ካማረ ነገ በኔ ያልሽ ሚዲያ ላይ ከምትወጪ ለነዛ ለምስኪን ወንድሞችና እህቶች እየተገደሉና እየተደፈሩ ላሉት በየትኛውም ሀገራችን ውስጥ ባለ እምነት ውስጥ ሂጃባቸውን እየተገፈፉ ላሉት እስኪ ድምፅ ሁን፣ እስኪ ሁኝ። የት አለ ለእነሱ ድምፅ እንሁን በሚባልበት ጊዜ ምን ይሆናል? አይን ክርስቲያን ጓደኛ ስላለኝ አባቴ ክርስቲያን ጓደኛ ይቀየምብኛል፣ ትቀየምብኛለች ምናምን ይሏል። ስለዛ ወንድምና እህቶች ሆይ መጀመሪያ ለማን ድምፅ እንደምንሆን እንወቅ ነው። ትላንትና በመጅሊሱ ጉዳይ ገብቶ እኮ ጣልቃ እዚህና እዚህ ሲያሯሩጥ ዋሃብያ ገደለ ምናምን ብለው ድራማ ሲሰሩ 42 ኢንች ምናምን ተከስክቶ የሌለን ባህር ኢትዮጵያ ውስጥ ገብቼ 40 ደቂቃና 50 ደቂቃ ልክ እንደ ሻርክ እዛ ውስጥ ኖሬ ምናምን ብሎ ሲያወራ አንድ የተናገረው ሰው የለም። ተመልከት እንግዲህ ይህንን ሁሉ አርቲስቶች ናቸው ሲያቀነባብሩ የነበሩት ማለት ነው። ሚዲያ ላይ ወጥተው አስታውሱ፣ ሻሸመኔ ላይ ነው እንደዛ በተከሰተ ጊዜ ያኔ እነ አርቲስት የሚባሉት ማን ነው አጫሉ የሚባለው ማለት ነው ያን የተገደለ የተባለ ጊዜ፣ በዛ ሰዓት ላይ ጭፍጨፋ ተከሰተ የተባለ ጊዜ፣ እነዛ ሁሉ ሰዎች ሞተዋል የሞቱ ጊዜ፣ ያ የሚያሳዝን ነገር ነው። ማንም ሰው መሞት የለበትም እንላለን እኛ። ነገር ግን ያንን ሰው አላሁ አክበር ላኢላሀ ኢለላህ እየተባለ ነው የተገደለው። ያቺን እርጉዝ የሆነችን ሴት ደግሞ እኮ አይደለችም እርጉዝ የሆነችዋን ሴት ይኸውና እሷን አርደው ልጇን ከማህፀኗ አውጥተው ገደሉ ብለው ፊልም ሲያቀነባብሩ ሲሰሩ፣ እንዲሁም ቄሳቅስት የሚባሉ ሰዎች ደግሞ በአንድ ላይ ተሰብስበው ወጥተው ሚዲያ ላይ እንዳለ ትላልቅ ቄስ ነን ባዩ ተሰብስቦ እናወግዛለን ብለው ሙስሊሞችን ያንቋሸሹበት ቪዲዮ አለ። የለም ሚዲያ ላይ ሲባል አለ። ታዲያ ከነዚህ ሰዎች ጋር ነው ሆነ እኛ ምን የምንሆነው አንድ እንሆናል የሚባለው? አረ ወንድሞቼ ሆይ አላህን እንፍራ። በፊት እንደምናውቀው ያው ትልቁ እኛ ሙስሊሞችን ማሸማቀቂያቸው ምን ነበር ሲባል ጋላ ይላል። አሁን ደግሞ ምንድነው ደግሞ ኢስላም ምናለች ፎርጂ ደሆነችባቸው መሰለኝ። አሁን ደግሞ ወደ ምን ቀየሩት? ትበላተ ዋሃብያ ይላል። ዋይ በላሁላ። ለማንኛውም ብቻ አላህን ሱብሓነሁ ወተዓላ እናምልክ። ከጠላቶቻችን ጋር አንድነት በምንም አይነት ተአምር የለም። ወንድሞች ሆይ አላህን ፍሩ፣ ተጠንቀቁ። ዲናችሁ ላይ ብቻ ትኩረት አድርጉ፣ ለእስልምናችሁ ብቻ ዘብ ቁሙ። ሌላውን አላህ ሱብሓነሁ ወተዓላ ያስተካክልናል። እኛ በዲናችን ምን ብሎ ጽፏል? ሙስሊሞች መልስ ያላገኙለት ጥያቄ፣ አላህ ኢየሱስን ለምን ያላባት ፈጠረው ይላል። ወዳጄ እስልምና መልስ የሌለው አንድም ጥያቄ የለም። ለእያንዳንዱ ጥያቄ ግልጽና የተብራራ መልስ እስልምና ይሰጣል፣ ቁርአን ይሰጣል። እንደ ሌሎች ሃይማኖቶች አትጠይቅ ትቀሰፋለህ፣ አትመራመር ትቀሰፋለህ የሚባል ነገር የለም። አምላካችን አላህ በዛ በራሱ ቁርአኑ ሲነግረን ምን ይላል? ፈስአሉ አህለ ዚክሪ ኢንኩንቱም ላተዓለሙን፣ እማታቁት ነገር ማንኛውንም ነገር አዋቂዎችን ጠይቁ፣ ጠይቃችሁ ተረዱ እያለ እንድንጠይቅ ያበረታታናል። ስለዚህ በእስልምና ውስጥ መልስ የሌለው ጥያቄ የለም ነው። አንተ ለጠየቀው ጥያቄ መልስ እዛው ቁርአን ውስጥ መልስ ታገኛለህ። ኢነ መሰለ ኢሳ ኢንደላሂ ከመሰሊ አደም ይላል። የኢሳ አፈጣጠር ልክ እንደ አደም ነው፣ የሚለይ ነገር የለውም። አደምን ያላባትም ያለናትም ከአፈር ፈጠረው፣ ከዛም ሩህ ነፋበት ሰው ሆነ። ልክ እንደዛ ሁሉ ደግሞ ኢሳን ከእናት ብቻ ካለ አባት ማለት ነው ሁም በሚለው ቃሉ ፈጠረው ኢሳንም። ስለዚህ አምላካችን አላህ ምን እያለ ነው? የሚገርም ነገር የለውም የኢሳ አፈጣጠር። ልክ እንደ አደም ያለ እናት ያለ አባት አደምን እንደፈጠርኩት ሁሉ ኢሳ አለይሂ ሰላምንም ከእናት ብቻ አስገኝቼዋለሁ ፈጥሬዋለሁ ይላል። መርየም እናታችን ሐዋን ብንወስድ ደግሞ ከአደም የግራ ጎን ተፈጥራለች፣ ካላባትም ካለናትም ማለት ነው። እኛን ደግሞ ብታይ ከእናትም ከአባትም ተፈጥረናል። ስለዚህ ይህ አፈጣጠር የሚያሳየው የፈጣሪውን ኃያልነት፣ የፈጣሪውን ችሎታ፣ የፈጣሪውን ረቂቅ እውቀት ነው እንጂ የተፈጣሪውን
ምንነት የሚያሳይበት ነገር የለም ተፈጣሪውማ ያው ተፈጥሯል በቃ ፈጣሪ ያለው ማለት ነው ኢሳም ይሁን አዳምም ይሁን እኔም ይሁን አንተም ይሁን ፍጡሮች ነን ፈጥሮናል አላህ ከአባትና ከእናት ይሁን ከአባት ብቻ ያለ እናት ይሁን ካለ አባትም ካለ እናትም ይሁን በየትኛው መንገድ ፈጥሮናል እኛ ፍጡሮች ነን ነው ስለዚህ ቁርአን ግልጽ አድርጎ መልሱን ሰጥቷል እኛ ሙስሊሞች የማናቀውና ከኛ የተሸሸገ ምንም ነገር የለም ነው አይ ሆፕ ጥያቄህን ቁርአን ራሱ መልሶልሃል ብዬ ተስፋ አደርጋለሁ ሰላም አለይኩም ወራህመቱላሂ